ሄሎ ይሄ በብላክ ፊዚክስ ቻናል የተዘጋጀው በወርክ ኤነርጂ ቲረም ላይ ሌሎች ጥያቄዎች ናቸው። ስለዚህ በቀጥታ ጥያቄዎችን ወደ መስራት እንገባለን። የመጀመሪያው ጥያቄ ስቶን ኢዝ ሙቭድ ፍሮም ዘ ፍሎር ከዚህ አንስቶ በተለያየ አቅጣጫ ወደዚህ ጋር መምጣት ነው የተፈለገው። ወደዚህ ጋር መምጣት ነው የተፈለገው። ሌትስ ሴይ ፓዝ ዋን አለ። ፓዝ ዋን በቀጥታ ከዚህ ወደ ላይ፣ ይሄኛው ደግሞ የተወሰነ በዚህ ጋር ምን አድርጎ ስላይድ አድርጎ ወደ ላይ መጣ ማለት ነው። እና ምንድነው የምለው ፍሮም ዘ ፍሎር ኢን ዘ ቱ ዘ ማውንቴን in two ways, in which case is more work done against gravity. እዚህ ጋር to the mountain. በየትኛው ላይ ወርክ ደን አጌንስት ግራቪቲ በጣም የሚበዛው የትኛው ነው? እንግዲህ ወርክ ደን አጌንስት ግራቪቲ በምንድን ነው የሚሰጠው ብለናል። ወርክ ደን አጌንስት ግራቪቲ is equals to mgh። ያ ማለት ሀይት ማለት ፓዝ አይደለም። ያ ማለት ወርክ ደን against gravity does not depend on the path or does not depend on the path። ምን ማለት ነው? ፓዝ ኢንዲፔንደንት ነው ማለት ነው። so that ወርክ ደን በዚህ ጋር የመጣው ወርክ ደን በዛኛው ጋር የሄደው ወርክ ደን ምንድነው ማለት ነው? አንድ አይነት እንትን አላቸው ማለት ነው። አንድ አይነት ወርክ ደን ይኖረናል ማለት ነው። ምክንያቱም ወርክ ደን ፓዝ ላይ ዲፔንድ ስለማይሆን ማለት ነው። therefore work done in both cases is the same. ሁለተኛው ጥያቄ the force constant of a spring 1000 Newton per meter is compressed so that the elastic potential energy is this one, then the maximum distance the spring will compress ካልኩሌት አድርጉ ነው። ለዚህ ምንድነው የምናውቀው እኛ የፖቴንሻል የኤላስቲክ ፖቴንሻሉ ከማን ጋር እኩል ነው ማለት ነው? ከ1 over 2 kx square ጋር መሆኑን እናውቃለን። therefore elastic potential energy in any plastic or elastic material is given by 1 over 2 kx square። እዚህን ስኩዌር ብናደርግ to elastic potential energy is equals to kx square. Therefore over k ብናደርግ then x is square root of 2 elastic potential energy over k ነው ማለት ነው። then ይሄኛው 2 times elastic potential energy ተሰጥቶናል 6000 ጆule divided by 1000 then በዜሮ በዜሮ ባባዛው ስንት ይመጣል ማለት ነው? ስኩዌር ሩት ኦፍ 12 ዜሮ ማለት ነው። የ100 ኦኬ ይሄ 2 ስለሆነ ይሄም 0 ሰን then is 12 ስኩዌር ሩት ኦፍ 12 ይመጣል። then ስኩዌር ኦፍ 12 ማለት ደግሞ is 3.46 ሜትር ማለት ነው። ይሄ እንግዲህ የኢላስቲክ ፖቴንሻል ኤነርጂ ወይ ደግሞ ኤክስቴንሽን ኦፍ ስፕሪንጉ ይሄ ነው ማለት ነው። ይሄኛው ኤክስቴንሽን ኦፍ ስፕሪንግ ብለን እንጠራዋለን ማለት ነው። okay question number 2 number 3 question number 3 ምንድነው የምለው a ball of mass ማለት ነው a ball of mass then given ብናወጣ given mass is equals to 200 ግራም ነው released from the height of h is equals to 20 ሜትር ማለት ነው above the ground. Find the speed of the ball just as it reached the ground. እዚህ ጋር እንግዲህ law of conservation of energy ማስታወስ አስፈላጊ ነው። law of conservation of energy ምንድነው ብለን ሜካኒካል ኢነርጂ
ሌትስ ሴይ ሜካኒካል ኢነርጂ ኢኒሻሉ ከሜካኒካል ኢነርጂ ፋይናሉ ጋር እኩል ነው ይለናል። ያ ማለት ሌትስ ሴይ ፖይንት ኤ ላይ ቢሆን ፖይንት ቢ እዚህ ጋር ቢሆን ሜካኒካል ኢነርጂ ኤ ላይ ያለው እና ሜካኒካል ኢነርጂ ቢ ጋር ያለው እኩል ናቸው ማለት ነው። therefore ይሄ ማለት ፖቴንሻል ኢነርጂ ኢኒሻል ፕላስ ኬኔቲክ ኢነርጂ ኢኒሻል is equals to potential energy ፋይናል ፕላስ ኬኔቲክ ኢነርጂ ፋይናል ይሆናል ማለት ነው። then ኢኒሻሊ ሬስት ከላይ ነው የወደቀው። ስለዚህ የትኛውም ነገር ላይ ሲኖር ኢኒሻል ስፒዱ ዜሮ ነው። therefore ፖቴንሻል ኢነርጂው ምንድነው የሚሆነው ማለት ነው? ላይ ያለው is ዜሮ ፖቴንሻል ኤነርጂ ፕላስ ዜሮ ኢስ ፖቴንሻል ኤነርጂ። እዚህ ጋር ደግሞ መሬት ልክ ሲነካ ፖቴንሻል ኤነርጂ ቫኒሽ ያደርግና ማን ይቀራል? ኬኔቲክ ኤነርጂ ይቀራል ማለት ነው። ስለዚህ እዚህ ጋር ምን ቀረኝ ማለት ነው? ፖቴንሻል ኤነርጂ ላይ ያለው ፖቴንሻል ኤነርጂ ኢስ ኢኳልስ ቱ ኬኔቲክ ኤነርጂ ታች ካለው mgh is equals to 1 over 2 mv square m በm ቢጠፋ v square is equals to 2gh ክሪስ ክሮስ ብናደርግ then v is square root of 2gh ከዛ በኋላ ቁጥሮችን መተካት ነው። 2 times 10 times ሃይቱ ይሄ ነው 400 ስለዚህ ይሄ 4 ስኩዌር ሩት ኦፍ 400 ይመጣል ማለት ነው። ስኩዌር ሩት ኦፍ 400 ማለት ደግሞ 20 ሜትር ፐር ሰከንድ ልክ መሬት ሲነካ 20 ሜትር ፐር ሰከንድ ይሆናል። ቢ ላይ the speed of the ball after it fell 50 meter or 50 meter ስለዚህ ተመሳሳይ ነው የምንጠቀመው law of conservation of energy ስንጠቀም ሜካኒካል ኢነርጂ ኢኒሺያል is equals to mechanical energy final is equals to then potential energy plus kinetic energy initial is equals to potential energy plus kinetic energy of final ማለት ነው። then here is mgh plus initially 0 ነው is equals to mgh plus 1 over 2 mv square already ምንድነው አሁንም ስፒድ ስለምንፈልግ ነው። then ይሄ ኢኒሺያል ነው ይሄኛው ፋይናል ስለሆነ ወደዚህ ባመጣው mgh ኢኒሺያል ማይነስ mgh ፋይናል is equals to 1 over 2 mv square ማስ በዚህ ቢጣፋ g ኮንስታንት ነው እዚህ ጋር ኢኒሺያል ሃይት ማይነስ ፋይናል ሃይት is equals to 1 over 2 v square ማለት ነው። then ኢኒሺያሊ ስንት ነበር እንትኑ then ኢኒሺያሊ 20 ነው then 20 ሲቀነስ 15 ይሆናል ማለት ነው። 10 into 20 minus 15 this is equals to 1 over 2 v square this is 5 times this is 50 1 over 2 v square ክሪስ ክሮስ ብናደርግ v square is equals to 100 ማለት ነው። then v is square root of 100 ስፒዱ አሁን ደግሞ ስንት ይሆናል? ሜትር ፐር 10 ሜትር ፐር ሰከንድ ይሆናል ማለት ነው። ስለዚህ በተለያየ ሲቹዌሽን እንትናችን የተለያየ ይሆናል ማለት ነው። question number 4 question number 4 question number 4 says that consider the situation shown let's say a situation አለን ፑሊ ላይ ያለ አንድ ማስ ኮንስታንት k ሆኖ እዚህ ጋር what will be the maximum elongation of the spring when the block is released from rest ከሬስት ላይ ቢሆን ስንት ነው? ለዚህ ይሄንን ኢኩዌሽን ሊያሰራን የሚችል ምንድነው ማለት ነው? አሁንም የlaw of conservation of energy ነው ማለት ነው። law of conservation of energy is mechanical energy initial is equals to mechanical energy final ነው ማለት ነው። then ምንድነው mgh initially at rest ቢሆን ምክንያቱም ሲቹዌሽናችን ሬስት ላይ ነው ያለው የመጀመሪያው is አሁን ኬኔቲክ ኤነርጂያቸው ወይ ደግሞ የሁለተኛው ሜካኒካል ኤነርጂው ምንድነው የሚሆነው ፖቴንሻል ኤነርጂ ፕላስ ኬኔቲክ ኤነርጂ ስለሆነ
ኬኔቲክ ኤነርጂ ቫኒሽ ሲያደርግ ማን ይቀራል? ፖቴንሻል ኤነርጂ። ፖቴንሻል ኤነርጂው ግን ኢላስቲክ ፖቴንሻል ኤነርጂ ጋር እኩል ነው ማለት ነው። 1/2 kx ስኩዌር ጋር እኩል ይሆናል ማለት ነው። አሁን ኢኩዌሽናችን ዳይሬክትሊ ወደዚህ ጋር ተቀየረ ማለት ነው። ዘን አሁን ኤቻችን ግን ማን ነው? ኤክስቴንሽን ኦፍ ስፕሪንግ በስፕሪንጉ መጠን ነው ማለት ነው የሚወስነው። ስለዚህ mgx is equals to 1/2 kx ስኩዌር ይሆናል። አንድ ኤክስ በኤክስ ቢጣፋ mg is equals to 1/2 kx then ክሪስ ክሮስ ብናደርግ kx is equals to 2mg over k ቢሆን አሁን የተጠየቅነው ይሄን ነው። how what will be the maximum elongation of the spring when the block is released ስላለ x ነው የፈለገው ማለት ነው which is equals to 2mg over k let ማሳችን ለምሳሌ let ማሱ 10 ኪሎ ግራም ይሁን then k ደግሞ እንበልና 200 ኒውተን ፐር ሜትር ቢሆን ሎንጌሽኑ ወይ ደግሞ ኤክስቴንሽን ኦፍ ስፕሪንግ ኤክስ ብንፈልግ ኤክስ ሲምፕሊ ይሄን ቁጥር ሰብስቲቱት ማድረግ ነው ታይምስ 10 ታይምስ 10 ማለት ነው። አሁንም ኦቨር 200 ዘን ለዜሮ በዜሮ ቢጣፋ then 2 over 2 ይሆናል ማለት ነው። 2 over 2 which is 1 ሜትር ማለት ነው። ስለዚህ ኢሎንጌሽኑ ወይ ደግሞ ኢላስቲክ ኮሊዥኑ ኢላስቲክ ኤክስቴንሽኑ ምን ይሆናል ማለት ነው? ከዚህ ጋር እኩል ይሆናል። Okay, question number 5. Question number 5. A block of mass 12 kilogram is released from rest. 12 kilogram released from rest. ሀይት የለውም እዚህ ጋር ይሄኛው ሀይት አለው 2 ሜትር ከፍታ ላይ ነው ያለው። above the floor find the speed with which this block strike the floor ስለዚህ ምንድን ነው ማለት ነው ከዚህ ኬስ ኢኒሺያሊ there is no motion ያ ማለት ምንድን ነው ማለት ነው ኢኒሺያሊ kinetic energy is 0 ለምን ሬስት ላይ ነው ያለው ማለት ነው። ለዚህ mechanical energy initial is equals to mechanical energy of final then ይሄ ምንድነው የሚሆነው ማለት ነው የመጀመሪያው ለዚህ ሲስተም ብንወስድ mgh plus kinetic energy 0 ነው equals to 1/2 ሙቭ ካረገ በኋላ ካፒታል M V ስኩዌር ፕላስ የትንሿ mgh ማለት ነው። ምክንያቱም እዚህ ውስጥ ምንድነው ያለው ፋይናል ሜካኒካል ኤነርጂ the sum of potential energy and kinetic energy kinetic energy ግን የማን ነው የዚህኛውን ነው ኮንሲደር ማድረገው ማለት ነው። ከዚህ በኋላ ይሄኛው ወደዚህ ጋር ዝም ብዬ በወስደው 1/2 mv square is equals to mgh ችን ወደዚህ ጋር ብንወስዳት ማይነስ m small m gh ትሆናለች ማለት ነው። and 1/2 አሁን የትልቁ this is capital M ማለት ነው 12 v square is equals to ይሄኛውንም 12 times 10 times 2 ሜትር ከፍታ ላይ ያለው ማይነስ የትንሿ ማስ 4 ነው 4 times 10 times 2 ምክንያቱም ይሄኛው ልክ ወደ ታች ቢወርድ ይሄ በዚሁ ልክ እዚህ ጋር ሲደርስ ስንት ነው የሚሆነው ማለት ነው ፋይናሊ ሀይቱ 2 ነው የሚሆነው ማለት ነው። ኦኬ ይሄን በዚህ ባጠፋው 6v ስኩዌር is equals to ይሄኛው 24 0 ማይነስ 18 ይሆናል 18 ይሆናል then ይሄኛው ብንቀንሰው 240 ሲቀነስ ማይነስ 18 is 160 ማለት ነው
Therefore 6v square is equal to over 6 barag. This is divided by 6. This is equals to 26 nanometer. Then v square is equals to 26.66. Then v square root of 26.66 ማለት ነው, which is equals to almost 5.1 meter per second ይመጣል። ስለዚህ ይሄኛው የስፒዱ ብሎኮቹ ሙቭ የሚያደርጉበት ስፒድ ይሄን ይመስላል ማለት ነው። የዛሬ የነበረን ፕሮግራም ይሄን ይመስላል። ስለሰማችሁኝ አመሰግናለሁ።